Sí, todo abocado. كبر لك كيف مشانكي هادي صابة اندريس بسم الله ايش هو عندنا هذا በቅጽል ስሜ ደግሞ ቾምቤ ብለው ይጠሩኛል። እንዴት ነሽ? ደህና ነሽ? አሁን ማን ነው ያወራኝ? ምን አልሽ? የወንድ ድምፅ ሰማሁ። ማን ነው ያወራው? ዴቭ ነው። ኦኬ። አረ ሪጅን የት ነው? ከዱባይ ስትመለሱ የት ነው ያደረጋችሁት? ጆን ዳኒ የኔ ሪጅን መቀየር አለበት። ጃኒ በጣም ነው የምወድሽ። ባይዞ የኔ ቆንጆ በኢየሱስ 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 ክርስቶስ ምን ነው ጃኒ በኢየሱስ ክርስቶስ እንደዚህ አይነት ነገር እንደማልሆን እያወቃችሁ በገብርኤል በኢየሱስ ክርስቶስ ተዋወቂው ተዋወቂው ጃኒ አስወጣት አስወጣት በገብርኤል አስወጣት ተዋወቂው ጃ